ሰላም ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ እንደምን አላችሁ? ሰላም ለእናንተ ይሁን። መልካም እንግዲህ ዛሬም እንደተለመደው አጠር ያለና በተለይ ለጀማሪ ሪሰርቸሮች ያግዛል ያልኩትን ርዕስ ይዤላችሁ መጥቻለሁ። እሱ ምንድነው? ሊትሬቸር ሪቪው እንዴት ነው የምንሰራው፣ እንደዚሁም ደግሞ የሊትሬቸር ሪቪው ኮንተንቶቹ ምን ምንድናቸው የሚለውን ላሳያችሁ መጥቻለሁ። ሊትሬቸር ሪቪው እንግዲህ የእውቀቶች ሁሉ አባቴ የሚባለው እሱ ነው። ከዚህ በፊት እኛ በምንሰራው ጥናት በዛ ርዕስ ላይ ጠቅለል ያለ ከዚህ በፊት የነበሩ ዕውቀቶችን በሙሉ ጨምቆ የሚያመጣልን ነገር ምንድነው? ሊትሬቸር ሪቪው ነው ማለት ነው። ከዛ ሊትሬቸር ሪቪው ተነስተን ነው ሃይፖቴሲስ ዴቨሎፕ ልናደርግ የምንችለው፣ እንደዚህም ደግሞ መላምቶችን መስጠት የምንችለው። ሶ ሊትሬቸር ሪቪዋችን ግልጽና ከኦብጀክቲቫችን ከሪሰርች ኩዌሽናችን ጋር ማች የሚያደርግ መሆን ስላለበት ሊትሬቸር ሪቪው የምንሰራው እንዴት ነው፣ ፍሎውስ ምን መምሰል አለበት የሚለውን ነው። ሊትሬቸር ሪቪው ምንድነው የሚለው ኮንሴፕቱ ሁላችሁም ታውቁታላችሁ። ነገር ግን የሊትሬቸር ሪቪው ፍሎው ምን መምሰል አለበት፣ ከየት ጀምረን የቱ ጋር መጨረስ አለብን የሚለው ለሰዎች በተወሰነ መልኩ በተለይ ለጀማሪ ሪሰርቸሮች ኮንፊውዝ የሚያደርግ ኮንሴፕት ስለሆነ ሊትሬቸር ሪቪው እንዴት ነው የምንሰራው የሚለውን ነው ልነግራችሁ የመጣሁት ማለት ነው። የመጀመሪያው እንግዲህ ሊትሬቸር ሪቪው ቻፕተር 2 ላይ ነው። እኛ ሀገር ዩኒቨርሲቲዎች ላይ በብዛት የተለመደው ቻፕተር 2 ላይ ነው የምናስቀምጠው። ሶ ቻፕተር 2 ላይ ስናስቀምጠው ኢንትሮዳክሽን እንሰጠዋለን። ያ ሊትሬቸር ወይም ቻፕተር 2 ምን ነው የሚያካትተው ለሚለው ኢንትሮዳክሽን እንሰጠዋለን። በተወሰነ መልኩ ኢንትሮዲዩስ እናደርገዋለን። ይሄ ቻፕተር 2 ሊትሬቸር ሪቪው ነው የያዘው። እነዚህ ሊትሬቸር ሪቪዎች ቦዝ ቴዎሬቲካል ኤንድ ኢምፒሪካል ሪቪው ናቸው። ቴዎሬቲካል ሪቪው በምንለው ስር ኮንሴፕት አለ፣ ክላሲፊኬሽን ኦፍ ዘ ኮንሴፕት አለ፣ ቲዮሪዎች አሉ፣ ከዚህ በፊት የነበሩ ቲዮሪዎች ብለን እናስቀምጣለን። ኢምፒሪካል ሪቪውም ላይ እንደዛው እናደርጋለን ማለት ነው። ስለዚህ ሊትሬቸር ሪቪው ሲጀምር በኢንትሮዳክሽን ይጀምርና የመጀመሪያው መሆን ያለበት ምንድነው? ዴፊኒሽን ኦፍ ዘ ኮንሰፕት ነው። እኛ የፈለግነው ወይም ደግሞ እኛ ልንሰራ የፈለግነው ሪሰርች ቶፒክ ኮንሴፕቱን ዲፋይን እናደርጋለን። ብዙ ጊዜ የሁለት ኮንሴፕቶች ዴፊኒሽን መኖር አለበት። የመጀመሪያው የኢንዲፔንደንት ቫሪያብላችን እንደ አጠቃላይ ነው። ወደ ክላሲፊኬሽኑ አልገባም። እንደ አጠቃላይ የኢንዲፔንደንት ቫሪያብላችን ዴፊኒሽን ያስፈልጋል። ከዛ ቀጥሎ የዲፔንደንት ቫሪያብላችን ዴፊኒሽን ያስፈልጋል። ከዛ ቀጥሎ ከቻልንና አቅሙ ካለን ኢቮሉሽኑን ብናሳይ የተሻለ ነው። ያ ኮንሴፕት አሁን ያለበት ኮንሴፕት አሁን ላይ የመጣ ኮንሴፕት አይደለም። ምንድነው? ከዚህ በፊት በተለይ የሶሻል እና ኤፍቢ ላይ ያላችሁ ሰዎች ከ19ኛው ሴንቸሪ ጀምሮ እየተሰጠው የመጣ ዴፊኒሽን አለ። በ1900 ይህን ይመስል ነበር ዴፊኒሽኑ። ስኮላሮች ከዚህ አንፃር ነበር ዲፋይን የሚያደርጉት። 1920 ላይ ወደዚህ ኮንሴፕት ተቀየረ። 1950 ላይ ፎከስ ኤሪያቸው ወይም ፎከሳቸው እንደዚህ ሆነና ዴፊኒሽኑን እንደዚህ አደረጉት እያልን ምን ማድረግ እንችላለን? ኢቮሉሽኑን ማሳየት እንችላለን ማለት ነው። እንዴት ነው የመጣው ይህ ዴፊኒሽን? አሁን ያለው የዛ ተርም ኮንሴፕቱ ዴፊኒሽኑ ምን ሂደት ነበረው፣ ምን ፍሎው ነበረው የሚለውን በሱ ብታሳዩ ብትችሉ በሰንጠረዥ በቴብል አድርጋችሁ ብታሳዩት በጣም ቆንጆ ይሆናል ማለት ነው። የቦዝ ዲፔንደንት ኤንድ ኢንዲፔንደንት ቫሪያብልስ እንደ አጠቃላይ ነው ደግሞ ስታደርጉ። ኢንዲፔንደንት ቫሪያብላችን ለምሳሌ ዘ ኢፌክትስ ኦፍ ወርኪንግ ኢንቫይሮንመንት ኦን ጆብ ሳቲስፋክሽን ካላችሁ ወርኪንግ ኢንቫይሮንመንት ምንድነው የሚለውን ነው ዲፋይን የምታደርጉት። እዛ ወርኪንግ ኢንቫይሮንመንት ኮንተንቶቹን ዲፊኒሽን ላይ ላታስቀምጧቸው ትችላላችሁ፣ ወይም ደግሞ እያንዳንዳቸውን ዲፋይን ላታደርጉ ትችላላችሁ። ይህ አስፈላጊ ሊሆን የሚችለው ኦፕሬሽናል ዲፊኒሽን ላይ ነው። ቻፕተር 1 ላይ ኮንሴፕቶቹ የማይታወቁ ከሆነ ወይም አዲስ ከሆነ ኦፕሬሽናል ዲፊኒሽን ብለን ቻፕተር 1 በቀላሉ እናስቀምጣቸው እንችላለን። የጆብ ሳቲስፋክሽንን ዲፊኒሽን በዛው ታስቀምጣላችሁ ማለት ነው። ከዛ ቀጥሎ የምትሄዱት ምንድነው? ክላሲፊኬሽንስ ኦፍ ወርኪንግ ኢንቫይሮንመንት ወይም ደግሞ ክላሲፊኬሽናቸውን ታስቀምጣላችሁ። ምን አይነት ክላሲፊኬሽን አላቸው? ስኮላሮች እንዴት ክላሲፋይ አድርገውታል? ይሄንን ኮንሴፕት በምን መልኩ ነው ክላሲፋይ ያደረጉት? እዚህ ላይ ከቻላችሁ ክላሲፊኬሽኑ ላይ ኢንዲፔንደንት ቫሪያብሎቻችሁን ብታካትቷቸው፣ ኢንዲፔንደንት ቫሪያብሎቻችሁን እንደ ክላሲፊኬሽን አድርጋችሁ ማምጣት የምትችሉበት የሚያስችላችሁ ባክግራውንድ ካለ ክላሲፋይ ማድረግ። ለምሳሌ ታይፕስ ኦፍ ወርኪንግ ኢንቫይሮንመንት ወይም ደግሞ ክላሲፊኬሽን ኦፍ ወርኪንግ ኢንቫይሮንመንት ብላችሁ ኤምፕሎይ ማናጀር ሪሌሽንሺፕ ልትሉ ትችላላችሁ። እንደገና ደግሞ ከወርከርስ ጋር ያለ ሪሌሽን ልትሉ ትችላላችሁ። እንደዚህም ደግሞ ኢኩዊፕመንት ዊዝን ዘ ኦርጋናይዜሽን፣ ኤክስተርናል ኢንቫይሮንመንትስ ኦፍ ዘ ኦርጋናይዜሽን ባይ ኤኒ ሚንስ ክላሲፋይ ታደርጉታላችሁ ማለት ነው። የዲፔንደንትም የኢንዲፔንደንት ቫሪያብሉንም ምን ታስቀምጣላችሁ? ክላሲፊኬሽን ታስቀምጡለታላችሁ ማለት ነው። እሱን ክላሲፊኬሽን ከጨረሳችሁ በኋላ መርሳት የሌለባቸው ቲዮሬቲካል ሪቪውስ ወይም ቲዮሪስ ኢምፖርታንት ቲዮሪስ
related with our concepts ከኛ ኮንሴፕት ጋራ ኢምፖርታንት የሚባሉ ቲዮሪዎችን ሪቪው ማድረግ ይኖርባቸዋል ቲዮሪዎች ሲባሉ መላምቶች ናቸው ለምሳሌ ጆብ ሳቲስፋክሽን ላይ የሚሰራ ሰው በጣም ብዙ ቲዮሪዎች አሉ ሃይጂን ፋክተርስ ቲዮሪ አለ ማስሎ ሃይራርኪ ኒድ ቲዮሪ አለ አድቨርታይዚንግ ላይ የሚሰራ ሰው እንደዚሁ በጣም ብዙ ቲዮሪዎች ይኖራሉ ስለዚህ እናንተ ጋራ ያለ ጠቃሚ ቲዮሪዎችን ሪቫይዝ አድርጋችሁ ሪቫይዝ ማድረግ ብቻ አይደለም ያ ቲዮሪ ከናንተ ኮንሴፕት ጋር እንዴት ይገናኛል ለምሳሌ ኮምፒቲቲቭ አድቫንቴጅ ላይ የሚሰራ ሰው ብዙ ቲዮሪዎችን ማምጣት ይችላል በጣም ታዋቂ የምንላቸው ሪሶርስ ቤዝድ ቪው ቲዮሪን አምጥተው ሪሶርስ ቤዝድ ቪው ቲዮሪ ማለት አርጊው የሚያደርገው እንደዚህ ነው ሶርስ ኦፍ ኮምፒቲቲቭ አድቫንቴጅ ኢንተርናል ኢንቫይሮንመንት ነው የድርጅቱ የራሱ ስትሬንግዝ ነው እንጂ ከውጭ የሚመጣ አይደለም ምናም ብለው አርጊው ያደርግና ከዚህ አንፃር የኔ ሪሰርች እነዚህ ቫሪያብሎችን ይጠቀማል ኢንስቲትዩሽናል ቲዮሪ አለ ኢንስቲትዩሽናል ቲዮሪ ሞር ፎከስ የሚያደርገው source of competitive advantage external environment ነው እንጂ internal environment አይደለም የገቨርንመንት ሩልስ ኤንድ ሬጉሌሽንስ የምላቸው ካልቸር ፖለቲካል ሲስተም እነዚህ ናቸው ይላል ዴቨሎፕ የተደረገው በዚህ ጊዜ ነው ይህ ከኔ ታይትል ጋር በዚህ መልኩ ይገናኛል ብለን ቲዮሪዎችን ማስቀመጥ አለብን ከዛ እኛ ሪሰርች ላይ ኢንፍሉዌንሻል የሆነው ቲዮሪ የትኛው ነው ወይም ደግሞ የኛ ሪሰርች ሞር የሚጠቀመው ቲዮሪ የትኛው ነው የሚለውንም እናስቀምጣለን ማለት ነው እነዚህ እስካሁን ያልኳችሁ ምንድናቸው ቲዮሬቲካል ሪቪውስ የምንላቸው ናቸው ዴፊኒሽን ክላሲፊኬሽን ታይፕ እንደዚህ ደግሞ ኢቮሉሽን እንደዚህም ደግሞ ቲዮሪስ ኢምፖርታንት ቲዮሪስ የምንላቸው እነዚህ አምስቱ አንደር ቲዮሬቲካል ሪቪው ውስጥ ልናካትታቸው የሚገቡ ናቸው ከዛ ቀጥለን የምንመጣው ወደ የት ነው ወደ ኢምፔሪካል ሪቪውስ ነው ኢምፔሪካል ሪቪውስ ማለት ሪሰርቸሮች ከዚህ በፊት ፈርስት ሃንድ ዳታ ሰብስበው የሰሯቸው ሪሰርቾች በሙሉ ምንድናቸው ኢምፔሪካል ሪቪውስ ናቸው ወይም ደግሞ የሆነን ኦብጀክቲቭ አቺቭ ለማድረግ የሰበሰቧቸው ዳታ ሰብስበው የሰሯቸው ሪሰርቾች ኢምፔሪካል ሪቪውስ ይባላሉ እነዛን ከዚህ በፊት የተሰሩ ሪሰርቾችን ሪቪው ማድረግ ይኖርብናል እንትና እኒህ ቫሪያብሎችን ተጠቅመዋል ሪቪው ስናደርግ አንደኛ ከኮንሴፕት አንፃር ሪቪው ማድረግ አለብን ሁለተኛ ከሜቶዶሎጂ አንፃር ሪቪው ማድረግ አለብን ሶስተኛ ከጂኦግራፊክ ሎኬሽን አንፃር ሪቪው እናደርጋቸዋለን እንትና የተባለ ሪሰርች በዚህ ጊዜ እዚህ ቦታ ላይ ይሄን ያክል ሳምፕል ወስዶ ይሄንን የሪሰርች ዲዛይን ተጠቅሞ ይሄን አናላይዝ ቴክኒክ ተጠቅሞ እነዚህ ዲፔንደንት ቫሪያብል ኢንዲፔንደንት ቫሪያብሎችን ተጠቅሞ ፋይንዲንግ አግኝቷል ብለን ብዙ ሰዎችን ቢያንስ ሚኒመም ከ15 በላይ ኢምፔሪካል ዳታዎችን ሪቪው እናደርጋለን ይሄ ኢምፔሪካል ሪቪው ይባላል እነዚህን ሪቪው ካደረግን በኋላ ከቻላችሁ ኢምፔሪካል ሪቪው ሲሰሩ ኢንዲፔንደንት ቫሪያብሎችን ከዲፔንደንት ጋር ያደረጋችሁ ብትሰሩ ለምሳሌ ሰፕላይ ቼን ላይ የሚሰራ ሰው ወይም ሰፕላይ ቼን ዘ ኢፌክትስ ኦፍ ሰፕላይ ቼን ኦን ኦርጋናይዜሽናል ፐርፎርማንስ የሚሰራ ሰው ዳይሜንሽንስ ኦፍ ሰፕላይ ቼን የምንላቸው አሉ እሱ በፈለጋቸው መልኩ ሊጠቀማቸው ይችላል ለምሳሌ ኢንተግሬሽን ዊዝ ሰፕላየርስ ኢንተግሬሽን ዊዝ ከስተመርስ ኢንትራ ኦርጋናይዜሽናል ኢንተግሬሽንስ የምንላቸውን እያንዳንዳቸውን እያወጣ the effects of integration with suppliers on organizational performance the effects of intra-organizational integration on organizational performance እያለ ከዚህ በፊት የነበሩ ሪሰርቾችን ሪቫይዝ ቢያደርጋቸው በጣም ጥሩ ድምጽ ያለው ምን ማድረግ ይችላል ማለት ነው ሊትሬቸር ሪቪው መስራት ይችላል ማለት ነው እነዛን ካያችሁ በኋላ ሪሰርች ጋፓችሁን ማውጣት ትችላላችሁ እነዚህ ሪሰርቸሮች ይሄን ሁሉ ቫሪያብል ተጠቅመው ሰርተዋል ይሄኛው ዳይሜንሽን ግን አልታየም ይሄኛው ኢንዲፔንደንት ቫሪያብል ግን አልታየም እንደዚሁም ደግሞ ከዚህ ጂኦግራፊክ ኤሪያ አንፃር አላዩትም ብላችሁ ምን ማድረግ ትችላላችሁ ሪሰርች ጋፓችሁን ማውጣት ትችላላችሁ መጨረሻ ላይ ኮንሴፕቹዋል ፍሬምወርካችሁን ዴቨሎፕ አድርጋችሁ ወደ ስራ መሄድ ትችላላችሁ ማለት ነው ቻናሉን ላይክ ሼር እና ሰብስክራይብ ማድረግ አትዘንጉ መልካም ጊዜ